በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራምን በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ ከሁሉ በማስቀደም በያላችሁበት በእግዚአብሔር ሰላም ሰላም እላችኋለሁ። ሁላችንም በመስቀል ላይ በገለጸልን ፍቅሩ ያከበረንና የወደደን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። በዚህ ፕሮግራማችን ሁልጊዜ እንደምታውቁት ያው ለቀረቡት ጥያቄዎች መልስ የምንሰጥበት ክፍለ ጊዜ ነው። አሁንም አንድ አባላችን አጭር ጥያቄ ጠይቀዋል፣ እኛም አጭር ማብራሪያ ሰጥተናቸዋል። ጥያቄው እንዲህ ይላል፣ ስለ ጸሎተ ንድራ ቢገልጹልን ለምን ይሆን ለጸሎት የማንጠቀመው? ስለ ጸሎተ ንድራን፣ ይህ ጸሎተ ንድራን ምን ማለት እንደሆነ፣ ማን እንደጸለየው፣ በቤተ ክርስቲያንስ ቀኖናና ስርዓትስ ይህ ጸሎት በቋሚ ጸሎትነት እንግዲህ በቀኖና ደረጃ የተፈቀደ ነው ወይስ አይደለም የሚለውን ከዚህ ቀደም ደጋግሜ ገልጫለሁና እንግዲህ ማንም ሰው መቼስ እስካሁን ድረስ በግሉ ብዙ በቀኖና ስርዓት ተሰርቶላቸው እንድንጸለያቸው ያልታዘዙ ግን በውስጣቸው በአብዛኛው አንዳንዱ ያው ስም አምላክ ነው ብለን ብናምንም ስሙ ህቡ ስለሆነ ትርጉሙን የማናቀው፣ አብዛኛው ደግሞ ጥሩ የሆነ ያው ገለጻ ያለበት ሆኖ የሚጸልዩቸው ወይም ሰው በግሉ የሚጸልየው ብዙ ነገር አለ። አንድ ሰው በፍጹም እምነት ሆኖ በዚያ ነገር ላይ ዝንባሌ ሆኖ የግሉ ፍላጎትና ምርጫ አድርጎ እየጸለየ ያለውን ነገር መቼም አንደኛውን በክደት ተፈርጆ ስህተት አለበት ብሎ በቤተ ክርስቲያን ቀኖና ወይም ሲኖዶስ ካልተወገዘ ድረስ ያንን የሚያደርግ አሁን ብዙዎቹ እውነት ለመናገር ምዕመናን ብቻ አይደሉም፣ አዋቂዎችም በግላቸው የሚጸልዩቸው መጽሐፈ ቱላዳን ምናምን ምናምን ብዙ ነገሮች አሉ። እነዚህ ጸሎተ ንድራ አሁን እንደተባለው ማለት ነው እና መጽሐፈ ባረቶስንም እንዲሁ አዎ፣ በጣም አብዛኛው ብዙ ትላልቅ ሰዎች አዋቂ ሰዎች የምንላቸው ሁሉ ይጸልያሉ፣ ደግሞ ነቃፊም አለ። ስለዚህ ይህን ያህል በዚህ ጸሎት ውስጥ ይህንን ያንን ብለን ብዙ ነገር መናገር አሁንም ቢሆን ጊዜ መጨረስ ስለሚሆንብን እስቲ አሁን ከአንድ ቀን በፊትም ይህን ነገር እንደመለስኩ አስታውሳለሁ። ወደፊት አስፈላጊ ከሆነ በዚህ ጸሎት ላይ የቤተ ክርስቲያናችንም ስርዓትና ትእዛዛትን መርምረን ለተጨማሪ ነገር መልስ ልንሰጥበት እንችላለን። ለጊዜው ግን የተጠየቀው ጥያቄ መልስ ሳይሰጥበት እንዳይቀር ብዬ ማብራሪያ በመጠኑ ሰጥቻለሁ። አሁንም ዛሬም ይህን ባለፈው የጠየቁንም ጥያቄያችን ሊሆኑ ይችላሉ፣ ዛሬም ደግሞ ይህን በአጭር ጥያቄ ተጠይቀናል። እስቲ ለሁሉም ነገር ምናልባት ለዚህ ጸሎት ፍቅር ኑሮት ወይም እስካሁን ሲጸልዩ ስለመጡ የተነቀፉ ወይም እንደ ክደት ይቆጠርብኝ ይሆን ከፈጣሪ ጋር ያጣላኝ ይሆን ብለው አስበው ከሆነ በውስጥ አድራሻችን ያገኙንና እናወራለን። ይህን የጠየቁን እና እንደው እኮ እኛ ብዙ ሳንጨነቅ ብዙም ራሳችን ሳናስጨንቀው ሳንነቀፍበትም የምንጸልየው ጸሎት በዋናነት የኛው የራሳችን የልቦና ቅንነትና ከልብ ሆነን ጸሎቱን የማቅረብ ችግር እንጂ የምንጸልይበት የጸሎት አይነት አላጣንምና ለሁሉም እንግዲያው ጥያቄ ሆኖ ስለቀረበልን ይህን ማብራሪያ ሰጥተናል። ጥያቄያችንም ግድ የለም ያገኙንና እናውራ እንነጋገር። መቼ ስለ ጸሎት ነውና ያደሉት ስለ ጸሎት ነውና የተጨነቁት ሁላችንም የምንጋራበት ሀሳብ ስለሆነ ማለት ነው። ለሁሉም ነገር
ለቀጠሮ ያብቃን እግዚአብሔር አሜን።